to the left በግራ በኩል በሷ ቤት በግራ በኩል ነው ማየው የተቀበረ ነገር አያለሁ right see any professor isarak za mabrak siwdal ye joy cancer takyalish ye mangaga cancer esun no seitan liyaskemtibish yefellego josi manu kamadi arovasia club mekniatum yosef spirit halem la yayew neger all mekniatum emitaraw simalla aster aster manne mili aster ilishal esu gin aster allem simish my sister አንቺን የሚያክሰው አለ እዚህ ውስጥ እዚህ ውስጥ እሷን የሚያክሰው አለ ያ እሷን እቺ አንቺ እሷን ታቀታለሽ ሌላ የሚያቃት ሰው አለ እዚህ ውስጥ ከየት ሀገር መጣችሁ ከዚሁ ከዴንቨር እናንተ ቸርች ነው ነይ አንቺ ፊል ለፊት ቆሚ አንቺ ፊል ለፊት ቆመሽ እሷ ፕሮፌሰር ያረጋል እሷን ታቀታለሽ አይደለም አንቺ ነን ታቀኛለሽ ነይ አንቺን አላቀሽም አንቺ ነን ታቀኛለሽ እኔ አንቺን አላቀሽም ግን አይ ፕሮፌሰር አንቺ ፊት ለፊት ለምንድን ነው የማረቀው ምስክርነቷን ይዛ ተመጣለች if i am a man of god አንድ ሰው አሜን አላለም አንድ ሰው she has a problem mostly የምትነግርሽ ነገር ህመም ነው ህመሙ ከዚህ ከጭንቅላት በላይ ያለ ህመም ነው ያንቺ ህመም ወክዳቱም ብዙ ጊዜ እዚህ ጋር የሚያምሻል ዛሶ አሁን እንኳን ካቨር አርገሽ የመጣሽው ይሄንን ነገር ከዛሬ ጀምሮ ለዘላለም አጣዩ አሜን ምን ያረጋሉ ዛሬ አሜን እኔ ምን አለ አሜን ቢለኝ አሜን ቢለኝ ማን ነው ዛሬ ራይት ኢን ዲስ ሞመንት ይነቀላል ከዚህ በኋላ አጣዩ ምክንያቱም ኢፍ አይ ዶንት ፕሬ ዛሬ ባልጸልይ የጆይ ካንሰር ታቀያለሽ የመንጋጋ ካንሰር እሱን ነው ሰይጣን ሊያስቀምጥብሽ የፈልገው ዛሬ አነሳለሁ እኔ አሜን ጆሲ ዮሴፍን ታቀያለሽ ጆሲ ማን ነው ጆሲ ባሌ ካማዲያ ሮቫሲያ ክለብ ኢየሱስ የተባረከ ይሁን ምክንያቱም ዮሴፍ ስፒሪት ዓለም ላይ ያየው ነገር አለ አሁን ራይት ናው ምን አልባት ዮሴፍ እኔን ያየ ከሆነ እሱ አንኮንሺየስሊ የገባው ነገር አለ አንቺ አልገባሽ ምክንያቱም የሚጠራው ስም አለ አስቴር አስቴር ማን ነው የሚልሽ አስቴር ይልሻል እሱ ግን አስቴር አለም ስምሽ መስከረም ካና ፕሮፌሰር ሪካታሊቫኒያ ሞሻፕሪያ ዳባሳ ፕሪቢያም ይሄ ዮሴፍ ገብቶታል ዮሴፍ ገብቶታል አናዲያ ሮባዲያም ዮሴፍ በኢየሱስ ማይኖች ይከፈታል ወይኔ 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 እኔ ዛሬ ከላይሽ ላይ አነሳለሁ አምላክ እግዚአብሔር ምስክር ነው እላይሽ ላይ የተወረወረው ጦር ይነሳል ከኋላ አሁን ፍክ ጂሰስ ሊባ ሊባ ጧት ጂሰስ ነው አንቺ ልጅ ጋበሻት እንኳን ደስ አለሽ በያት እንደዚህ ከፍሎ የሚያምሽ ምንድነው ከዚህ ከጭንቅላት ጀምሮ እስከ ግርሽ ድረስ ከፍሎ ለሁለት ነያ ረቂቅ የናን ጎረቤት ናት ማሜን እዚህ አምጭልኝ ኢታሐረቡ ማዲያ ካስቶ ብሬፒዲያ ማለት ማይኒ ላሮቫ ሳፕሪዲያ ረቂቅ እዛ ኢትዮጵያ ልጅ እናንተ ጎረቤት ልጅ እናትሽ ታቃታለች እናትሽ ደግሞ ያማታል ከዚህ እስከዚህ እሷን ዊልቸር ላይ አትገፊያትም አንቺ አሜን ያ ፕሮፌሲ ነው አትገፊያትም አለመግፋት ብቻ አይደለም የእሷን ሞት አታይም ያንቺን ክብርና ከፍታ ገና ታያለች አሜን ኦ አሜን አላለም አንድ ሰው ታክ ጂሰስ ኔም ቢ ዲሊቨርድ to the left በግራ በኩል በሷ ቤት በግራ በኩል ነው ማየው የተቀበረ ነገር አያለሁ right see any professor isarak እዛ መብረቅ ሲወርዳሉ እግዚአብሔር አምላክ ሲመታ ያሉ እንኳን ደስ አለሽ ቤትሽ ተከፍቷል ላይፍሽ ተከፍቷል እግዚአብሔር ከፍ አርጎሻል እንኳን ደስ አለሽ ha who is elsa ነልሲ ለሷ እየጸለይኩ እግዚአብሔር አምላክ ላንቺ እየተናገረኝ ነው ባለቀስኩበት ዘመን ፈንታ ደሞ ለያነሳይ ደጉ ጌታ መከራዬን ለያስረሳኝ ቀኑን ጠብቁ መጣልኝ ዘአዲያ ላካሮ ባዲያም ይሄ መዝሙር ላንቺ ነው
እግዚአብሔር ካሳ ሊክስሽ ነው። ላይፍሽ በነቀዝ እንደተበላ ብዙ ዘመን እንዳለፈበት ሰው ነው ማለት። እግዚአብሔር አምላክ እከሳት ዘለ ኤልሳ መጣው አለ። ቅባት ፍይ ቾራዳ ባሲያፋ አሜን። ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ